በሰው ላይ ሊደርስ የማይገባው ነገር ነው የሚያደርሰው። ብሔር ምንድን ነው ብሎ ወደ እነሱ ጠይቀ ኢትዮጵያዊ ስም እንደ ኢትዮጵያዊ ትላለ። የሰው ልጅ ሰው መሆንክን እስከምትረሳ ድረስ ኢትዮጵያን የማፈራረስ ተልእኮ አንግቦ የተነሳው አሸባሪው የህወሓት ቡድን በኢትዮጵያ ህዝብ ጸረ ጭቆና ትግል ታግዞ በ1983 ዓ ም ስልጣን መቆናጠጡ ህልሙን እውን ለማድረግ እንደ ምቹ አጋጣሚ ቆጥሮት ነበር። በተለይም በትግል ምዕራፍ ወቅት የትግራይ ሪፐብሊክ መንግስት ለመመስረት የያዘውን ራዕይ ለማሳካት የጨቋኝና ተጨቋኝ ትርክትን አንግቦ የስልጣን መንበሩን ለማጽናት ምስለኔዎችን ሰብስቦ የሽግግር መንግስት አቋቋመ። የራሳችን ድል ራሳችን የመወሰን መብት ብሔራዊ ክብራችን ለማስጠበቅ ነው የታገል ነው። አንዳንድ ሰዎች ለኢትዮጵያ ነው የታገል ነው ይላሉ። እኛ በመታገላችን ምክንያት ለኢትዮጵያ የተረፈ ትሩፋት ሊኖር ይችላል። አላማችን ግን ኢትዮጵያ አልነበረችም እኛ ስንገባ ማለት ነው። ኢትዮጵያን ለማስተዳደር አይደለም እነሱ ልማቸው። እነሱ ልማቸው መጀመሪያውንም ትግራይ መገንጠል ነው፣ የትግራይን ሪፐብሊክ መንግስት መመስረት ነው። ከዚያ በኋላ ግን ሲያዩት አይ እንግዲያው በዚህ አጋጣሚማ ለምን ዘርፈን አንሄድም ብለው ነው እንግዲህ ኢትዮጵያ ውስጥ ዘረፋውን ሲያካሂዱ የከረሙት 27 ዓመት ሙሉ የኖሩት ማለት ነው። የትግራይ ህዝብ ከቤቱ እንዴት ነው? ኢትዮጵያ ቤቱ ናት ለትግራይ ህዝብ። ስለዚህ ኢትዮጵያን ከሌሎች ኢትዮጵያውያን ጋር ወንድሞች በመሆን ኢትዮጵያን የገነባ ህዝብ ነው። ስለዚህ ይሄን ኢትዮጵያዊ ናት እና ኢትዮጵያ ቤቱ ናት ለትግራይ ህዝብ። የትግራይ ህዝብ ፍላጎትም ምኞትም የለውም። አንድ ቀን የትግራይ ገበሬ ሄደህ ብትጠይቀው የመገንጠል ህልምም ፍላጎትም የለውም። የትግራይ ህዝብ በሙሉ ሲታይ የቲፒኤልኤፍ የዚህ የቡድኑ ህልም ግን አለው ነው። ለዚህም ስኬታማነት አብዛኛውን ህዝብ ያላሳተፈና ቡድኑ የያዘውን ምስጢራዊ ሴራ ከዳር ለማድረስ የሚያግዘውን ህገ መንግስት ማርቀቅ ችሏል። ሆኖም ግን በሀገሪቱ በ1997 ዓ.ም ተካሂዶ የነበረው ምርጫ ለህዝቡ የቡድኑን ሴራ በመጠኑም ቢሆን ያጋለጠ ይመስላል። በወቅቱ በቅድመ ምርጫው የተከፈተ የዲሞክራሲ ምህዳር ከፍተኛ የህዝብ ተሳትፎ የታየበትና ተፎካካሪ የፖለቲካ ፓርቲዎችም ከፍተኛ እንቅስቃሴ ያደረጉበት በመሆኑ ቡድኑ ከፍተኛ የመሸነፍ ስጋት አድሮበት ነበር። ምንም እንኳን በአብዛኛው የኢትዮጵያ ህዝብ ዘንድ የምርጫው ውጤት ተቀባይነት ባይኖረውም ፓርቲው ግን የአሸናፊነቱን ብስራት አበሰረም። ቡድኑ ከውጤቱ ጋር ተያይዞ ቅሬታ ያቀረቡ ዜጎችን ምላሽ ከመስጠት ይልቅ ለግድያ፣ ላፈናና ለእስር ዳረጋቸው። ከዚህም ባለፈ የፖለቲካ ፓርቲዎችንና ግለሰቦችን በሽብርተኝነትና በጥላትነት በመፈረጅ በግፍ በማሰቃየት የአገር ኩራት የሆኑ ምሁራንን አገራቸውን ጥለው እንዲሰደዱ በማሰርና በመግደል ጸረ ህዝብነቱን በይፋ ማሳየት የጀመረበት ወቅትም ነበር። በስልጣን በቆየባቸው ዓመታት የአሸባሪ ቡድኑ የግፍ ገፈት ቀማሽ የነበሩ ለእኩልነትና ለፍትህ ከታገሉ ዜጎች መካከል በወቅቱ የነበረውን ሰቆቃ እንደሚከተለው ይገልጹታል። በሰው ላይ ሊደርስ የማይገባው ነገር ነው የሚያደርሱብህ። ከኔ በእድሜ ያነሰ አንድ ወታደር ታዞ ሲመታኝ ያ ሞራሌን ሪሊ ያላሽቀዋል። ግን መታገል አለብህ ተስፋ ላለመቁረጥ። ከቤቴ ስወጣ ከፊት ለፊቴ ግንብ አለ። በግንቡና በእኔ መካከል 1 ሜትር ነች ያለችው ርቀት፣ እንደ ቦይ እየተሰራች ግን ወደ ላይ ወደ 1 ሜትር ተኩል ከፍታ አላት ከመሬት። ወደ ሽንት ቤት መሄድ ስፈልግ ደረጃ የለውም፣ ቧጥጬ ነው የምወጣው። እዛ ላይ ይህንን ሲያዩ ደስ ይላቸዋል እዛ የነበሩት ወታደሮች። ብዙ መከራ፣ ብዙ ግፍ ተፈጽሞብኛል። እኔ ብቻ አይደለሁም፣ በጣም ብዙ ሰዎች፣ በጣም ብዙ ጓደኞቼ፣ ብዙ ማቃቸው ማላቃቸውም እስር ቤት ውስጥ ያገኘኋቸው ማዕከላዊ፣ እንግዲህ የመጀመሪያው የማዕከላዊ ታሳሪ ነኝ እኔና ጓደኞቼ። ደርግ ከወጣ በኋላ የመጀመሪያው ታሳሪዎች እኛ ነን። በፖለቲካ አመለካከታችን ወይም ደግሞ ይህን ትክክል አይደለም ብሎ በመቃወም የታሰር እኛ ነን። ማዕከላዊ በእኛ ነው የተከፈተው፣ መጨረሻም የተዘጋው በእኛ ነው፣ በ2010 ማለት ነው። እንግዲህ ብሔር ምንድነው ሲባል ኢትዮጵያዊ ምናምን ብለን ስለተናገር ነው። ያው ብሔር ምንድነው ብሎ ወደ እነሱ ጠይቀ ኢትዮጵያዊ ስም እንደ ኢትዮጵያዊ ትላለ ብሎ ነው መጥቶ የደበደበኝ። ሌላም 3 ሰዎች ሆኖ ነው መጥተው በካቴና በዱላ የደበደቡኝ። ከዛ በኋላ ሁሌ ነው በቃ ፖሊሱም ሲወስደን ያስሩናል፣ እንደዚህ ያደርጓሉ። ግን ሁሉም ነገር የምንጠይቀው የነበረው
ሰላማዊ ተቃውሞ እናርግ ስብሰባ እናደርግ ሐሳባችንን እንግለጽ ህዝባችንን እናደራጅ ከዛ በዚህ መንገድ ትግሉን እንቀላቀል ቡድኑ በስልጣን ዘመኑ በርካታ ዜጎችን ባላቸው የፖለቲካ መለካከትና ድጋፍ ነፍጋችሁኛል በሚል የህግ የበላይነትን በመድፈቅ ግርፋት እስራትና ግድያ ይፈጽምባቸው ነበር በኢሰባዊ ድርጊቱ የጭካኔን ጥግ ማሳየት የሰርክ ተግባር ውስጥ ይመስል ድረስ በዜጎች ላይ ሰቆቃ ሲፈጽም እንደነበር ታሪካቸውን ከዘከሩ ዜጎች መከታተላችን የቅርብ ጊዜ ትዝታችን ነው። ማንኛውም ዜጋ አካላዊ ደህንነቱ የመጠበቅ መብቱ በህገ መንግስቱ የተቀመጠ ቢሆንም ቡድኑ ግን ያወጣውን ህግ በመሻር በህግ የማይመራ መሆኑን ያሳየበት ነበር። በተለይም ዜጎችን በብሔርና በሃይማኖት በመከፋፈል እንዲሁም ጠባብ ትምክተኛ አክራሪ ጽንፈኛ የሚል ስያሜ በመስጠትና የሰዎችን ስም በማጥፋት ይቃወሙኛል የሚላቸው ንጹሃን ለስርና ለእንግልት ዳርጓል። በዚህም በርካታ ዜጎችን በፖለቲካ አቋማቸውና በብሔራቸው መንግስትን ተቃውማቸዋል በሚል እንተወፈንቶ በደህንነቶቹ አማካይነት ዘለፋዎች፣ ድብደባዎች፣ ግርፋቶችና ግድያዎች ይደርስባቸው እንደነበር ባለ ታሪኮች ያስታውሳሉ። ዓለም ላይ ያለን ተንኮል ማቆት ማይችሉት የለምና እሱ ደግሞ በኩራት ነው የሚነግረው። አለቆቹ በኩራት ነው የሚገር እዚያ ሀገር ሄጄ ስረኞች እንዴት መታሰር እንዳለባቸው እንዳይተኙ ምን አይነት ክፍል መስራት እንዳለባቸው ተመረየ ነው የመጣውት ይሏል። ለነሱ የትልቅነት ነው ለኔ ግን አፍራት ነው የሚሆንብኝ። አሁን እነሱ ሩጠው ዋሻ ውስጥ ለመግባት በስከበቁበት ጊዜ ድረስ አስበው አውሪዎች ናቸው ሲያስተዳድሩን የነበሩት እና ጭካኔ አይነት አለው። የነሱ ጭካኔ ደግሞ ከምንም ከምንም የበለጠ ነው። ማከላው ደግሞ ልዩነት አለው። ሳይበሪያም ይባላል። የሰው ልጅ ሰው መሆንን እስከምትረሳ ድረስ ራስን እስከምትጣጣ ድረስ ማን ይብለይ ምንድነው ይብለ እስከምትረሳ ድረስ የምትቀጠቀጥበት ከዚያ ደግሞ ትንሽ ወጣ ያረጉና ያን ሁሉ ሲቃይ ከበደሉሁ ደግሞ ሸራተን የሚባል ቦታ አለ። ደግሞ ትንሽ ሸራተን የሚባለው ቢያንስ ሽንተን በፈለገ ሰዓት ሄደህ የምትጸዳደበት መጸዳጃ ቦታ የምትሄድበት ማለት ነው እንጂ ሌላ ነገር አይደለም። ቡድኑ ባደረጃው የስለላ መዋቅር ለመስማት በሚሰቀጥጥ ሁኔታ የህሊና እስረኞችን ገርፏል፣ አካል አጉድሏል፣ አኮላሽቷል፣ ጥርስ አውልቋል፣ አጥንት ሰብሯል፣ የነርብ ስራን ከጥቅም ውጭ አድርጓል፣ ሌላም ሌላም ማድረጉ ምስክርነት የሚሰጡ አልታጡም። ባለታሪኮችም የሚናገሩት ይህንኑ ነው። እነዚያ ነፍሰ ገዳዮች እየዘገዘቁ እየሰቀሉ እያደሩ እነሱ ጥለውት እየሄዱ ሁለት ቀን ሶስት ቀን ቤት ውስጥ ትተውት ሄደው ተዘግቶበት ህይወቱ ያለፈ ስንት ነው? ማዕከላዊ ከርቸሌ ግራውንድን ስንት ሰው ነው ያለቀው? ወያኔ የፈጸመብን ግፍ ይሄ ነው ብዬ አላስብም። አሁን እናንተ ፊት በማወራበት ሰዓት ይሄ እጅን ወደ ኋላ አስረው ማለት ይሄንን ሲያስሩኝ ወደ ኋላ ሲያስሩኝ 2008 ዓመት 9 ዓመት ተብረ ሲያስሩኝ ይሄንን ገንጥለው ወደ ኋላ አስረው ጀርባዬን ሰበረኝ። እስካሁን ድረስ ነርቮቹ ስሮቹ ተነባብረዋል ብለው ኤምአርአይ ተነስቼ በጥቁር አንበሳ ቴስት እየተደረገ ነው በየጊዜው። የፍትህ ተቋማትን ሙሉ በሙሉ በሚባል ደረጃ የተቆናጠጠው አሸባሪ የህወሓት ቡድን ራሱ ከሳሽ ራሱ ዳኛ ሆኖ በዜጎች ላይ ጥቁር ጠባሳ ጥሎ አልፏል። ሲሻው ሲረሽን ሲሻው እድሜ ልክ እየፈረደ ሲያሳስር እንዲሁም ሲገርፍ ኑሯል። አሸባሪ ያለም ንጹሃንን አንገላቷል። ፖሊስ ጣቢያን ተሰራለን እንጂ ፖሊስ ምርመራ አድርጎ በፍጹም አያውቅም። ሁሉ ጊዜ ምርመራ የሚያደርጉት ከደህንነት መጡ ሰዎች ናቸው። አንዳንድ ጊዜ ወዲያውኑ ወደ ፍርድ ቤት አትገርቢም 48 ሰዓት ምናምን የሚባለው እያለ ለጣቢ የሚቀርብሽ ክስ ደግሞ ምንም ከአንቺ ኢንቮልቭ ካልክ ሰላማዊ ትግል አደርጋለሁ ብለሽ ሰልፍ ለመውጣት ወጥተሽ አደባባይ ላይ ታስረሽ ግን እንዲህ ሊያቃጥሉ ሲሉ ይህንን ሊያደርጉ ሲሉ እያሉ በተለይ ሰላማዊ ሰልፍ ሰላማዊ ነው ብሎ ይወጡ የነበሩ ብዙ ዜጎችን የሚያስደነግጥ ነበረ። የፈለገ ጠበቃ ይብዛ፣ የፈለገ ባለሙያ ይሄድ፣ አንድም ቀን አቃቢ ሕግ ካቀረበው የሐሰት ክስ ውጪ ፍርድ ቤት ተቀብሎ አያውቅም በኢትዮጵያ ምድር በ27 ዓመቱ። ስለዚህ ዋናው የገደለንና የጎዳን የፍትህ ስርዓቱ ወያኔቱንም ያህል ጨካኝ ቢሆን የቱም ያህል በደለኛ ቢሆን እንኳን ነፃ ፍርድ ቤት ኖሮም ቢሆን ኖሮ ነፃ የፖሊስ አካል ኖሮም ቢሆን ኖሮ ቢያንስ ዜጎች አካላቸውን ቢያንስ ህይወታቸውን ማዳን ይችሉ ነበር።
በዜጎች ላይ የሚደረገው ግፍና በደል ከጊዜ ወደ ጊዜ ተባብሶ ቢቀጥልም እንቢተኝነቱንና ትግሉን አጠናክረው እንጂ ወደ ኋላ ሊመለሰው አልቻለም። የህዝቡ ትግል እንደቋያ ሳተቀጣጥሎ በተለያዩ የኢትዮጵያ አካባቢዎች መስፋፋትና መጎምራት ሌላ ጣፋንታ ይዞ መጣ። እንቢተኝነቱ በ2008ና በ2009 ዓመተ ምህረት በከፍተኛ ደረጃ በመጦዝ በርካታ ቁጥር ያላቸው ወጣቶች ነጻነትን ብለው ተቃውሟቸውና ቁጣቸውን በአደባባይ መግለጻቸው ያደባባይ ምስጢር ነበር። አሸባሪው ህወሓት ቡድን ከኢትዮጵያ አንድነትና አብሮነት ጋር የማይደውን አፍራሽ ሐሳቡን ባገኘው አጋጣሚ ሲያራምድ ቆይቶና የሰላም በሮችን ከዘጋ በኋላ ጥቅምት 24 2013 ዓ.ም ተመረተ በመከላከያ ሰራዊት ላይ ጥቃት በመፈጸም ከመነሻው ያነገበውን አገር የማፈራረስ ተልእኮና አረመኔያዊነቱን በጋዲ ፈደረገ። ሚሊሻና ልዩ ኃይል ነበሩ ጋንታ መራሬን ገደሉት ከፊት ያለኝ ገለውት እኛ አይናችን ያያየነ አስፋልት ላይ ነው ሲጎትቱት የነበረው። አስፋልት ላይ ጎትተቱት የደቡብ ብሪጅ ነው ጋንታ መራሬ ነው እሱን አስፋልት ላይ የጎተቱ ያልሞቱትንም ሙተዋል ይያሉ እኛን ሲያስለቅሱ ነው ቆዩ። ከዛ ሁሉ የተኮሱ ያሉ መጨረሻ ላይ ውጭ አሉኝ። አልወጣም አልኩት ውጭ አሉ። ህፃን ይዤን ያለው ህፃኑን ብርድ ይመታል አልኩት። ከዛ ዘምረች ውጭ አሉ። እሺ ብዬ ህፃኑን ይዤ ወጣሁት። ምንድነው ሰው ደብቀሻ እንደ ቦምብ ነው እንደ ያስቀመጡሻለ ምን ቦምብ ነው መቀመጠው መፈተሽ ትችላላችሁ አልኩት። ፈተሹ ቤቱን። ከዛ በኋላ ሶም የሌለናወቁ ሂጂ ምስግ ውስጥ ገቡ አሉ። ህፃንን ይዤ ምስግ ውስጥ ገባሁ። ገና አመት አልሞላን ስድስት ወር ልጅ ነው ይዤ ምሽግ የገባሁት። ከዛ ለህፃኑ እንኳን አይመሩም። እንዴት ሰው ልጅ መኪና እነዳበታል? እኛም ሹፌር ነን። እኔ አሁን ሹፌር ነን። እኔ ሞታለሁ እንጂ ወገኔ ላይ እንደዚህ አይነት ነገር ይደረጋል? አይደረግም። ምን አለበት በጥይት ቢመቱን? እዛ ጭንቅላታቸው እንደ ጥይት እየጮ የሚሞቱ ልጆች በጣም ነው የተሰማኝ። እኔም ቢሞት ይሻለኝ ነበር። በህዝብና በሀገር ላይ የክደት ተግባር የፈጸመው አሸባሪው ቡድን በተደጋጋሚ በፈጸማቸው የሽብር ድርጊቶች ሳቢያ በህዝብ ተወካዮች ምክር ቤት በአሸባሪነት መፈረጁ ይታወቃል። የሀገር ክደት ተግባሩ መላ ኢትዮጵያውያን ያስቆጣ፣ ሁሉንም አንድ አድርጎ ያስነሳ ሆኗል። ኢትዮጵያን ከዳር እስከ ዳር በጋራ አጥፊውን ቡድን ለመፋለምና ህልውናቸውን ለማስጠበቅ የተባበረ ክንዳቸውን እያሳረፉበት ይገኛሉ። አሸባሪው ህወሓት ቡድን በስልጣን ዘመኑ ያለምንም ከልካይ ህዝብን ሲያደማና የሀገር ሀብት ሲዘርፍ ሊያሳፍረውና ሊጠየቅ በተገባው ነበር። ይሁንና ለሀገራዊ አንድነትና ለአብሮነት ሲባል በይቅርታ እንዲታለፍ ተደርጎ ቆይቷል። ይህንን እንደ እድል ተጠቅሞ ወደፊት መራመድ ሲገባው የሌባ አይነ ደረቅ መልሶ ልብ ያድርቅ እንደተባለው አገር ካላፈረሰ ጤና እንደማያገኝ በግልጽ በመናገር አቋሙን ገልጿል። በስልጣን ቆይታው የትግራይ ህዝብን ከድህነት ያላወጣና ኑሮውን ለማሻሻል ዙሮ ያላየው አሸባሪው ቡድኑና ጀሌዎቹ ብቻቸውን ኢትዮጵያን ሲዘርፉና ሲያደሙ ኑረው ተጠያቂ ሲሆኑ ወንጀሉን ከብሔር ጋር ለማያያዝ ከፍተኛ ጥረት አድርገዋል። በዚህም የማወናበጃ ስልቶችን እየተጠቀመ ህዝቡን ችግር ውስጥ እየከተተ መሆኑ አሳዛኝ አድርገዋል። ለኢትዮጵያ የሚሆን ለትግራይ ህዝብ የማይጠቅም መሆኑን ከሚያደርጋቸው ተግባራት በላይ አስረጅ ባለመኖሩ እጣ ፈንታው በህዝብ ትግል መወገድ ብቻ መሆኑን የትግራይ ልጆች ጭምር የሚናገሩት ነው። እኛ የምንኖረው ከኢትዮጵያ ህዝብ ጋር ነው። እኛ የምንኖረው ከኢትዮጵያ ውጭ አንኖርም። እኛ የምንኖረው የምናድገውም ራሳችንም የምናስከብረውም በኢትዮጵያ ጥላ ስር ሆነን ነው። ስለዚህ የትግራይ ህዝብ ይህንን አውቆ ህወሓትን መታገል አለበት። ፒኤልኤፍ አፋኝና ጨቋኝ ድርጅት ነው። የትግራይ ህዝብ ቀን አልወጣለትም። ይህን ድርጅት ከተፈጠረ ጀምሮ በርካታ የትግራይ ወጣቶችን የትግራይ እናቶች ቀብረዋል። ልጆቻቸውን አጥተዋል። የልጅ ልጆቻቸውን አጥተዋል። እንደዚህ ሆኖ እያለ የትግራይ ህዝብ በእርግጥ በዚህ አፋኝ ስርዓት አሁን በርካታ ወጣቶችን ወደ ጦር ግንባር እያስገባቸው ነው ያለ። ወደዚህ ያልሄድም ያለ ደግሞ እየገደለ እያሰረ ነው ያለ። የትግራይ ህዝብ እስከ መቼ ነው እየሞተ የሚኖር? እንዲገደል፣ እንዲፈናቀል፣ እንዲሞት እዚህ ችግር ውስጥ እንዲገባ ያደረገው ፒኤልኤፍ መሆኑን በማወቅ አሁንም ተደራጅቶ መታገል መቻል አለበት። የዚህ ድርጅት ህዝባችን ካልፈቀደለት እንኳን እስ አይደለም ማፍረስ እለዋ ላይ ያለውን አንዷን ጉድፍ ማንሳት ላይችል ይችላል። ስለዚህ ፖለቲከኛው ብትለው ሌላው ብትለው ሁሉም የሀገር ጉዳይ ነውና በሀገር ጉዳይ ላይ መጓተት፣ መጨቃጨቅ፣ መሳሳብ ባይኖር አሁን አይደለም ጊዜው። ስለዚህ አሁን ሁሉም በአንድ መንፈስ በአንድ እስትንፋስ የምንተነፍስበት ሰዓት ነውና ይህንን ለማድረግ ሁሉም ወገን ዝግጁ ያደርግ።